ሰላም እንዴት ናችሁ? እንኳን ወደ ቲዩብ ቻናል በሰላም መጣችሁ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ በጣም ቀለል ያለች ለልጆቻችን በቤታችን ውስጥ እንዴት እንደምናዘጋጅ በጣም ተመጣጣኝ ምግብ ነው። አሪፍ ነው። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። ይህም ቪዲዮ አይታችሁ ከወደዳችሁት ላይክ፣ ኮመንት፣ ሼር አድርጉ። እንግዲህ ቀጥታ ወደ ቪዲዮ እንገባለን ማለት ነው። የሚያስፈልጉን ነገሮች እዚህ ጋር የተፈጨ ስጋ አለኝ፣ የአበባ ጎመን፣ ካሮት መካከለኛ፣ እንዲሁም ደግሞ ድንች ደቀቅ አድርጌ ከትፌ አንድ መካከለኛ ድንች ያስፈልጉናል ማለት ነው። አሁን ወደ ስራው እንገባለን። ያዘጋጀሁት ውሃ ላይ ጨምራለሁ ማለት ነው። ያ ውሃውን ስናደርግ መመጠን አለብን፣ ምክንያቱም በኋላ ውሃውን ስለማንደፋው። እሳት ላይ ጥጃዋለሁኝ ለአንድ ለሰላሳ ደቂቃ። እሺ ተመልካቾች፣ ቅድም የቀቀልኩት እንደዚህ ብዬ አድርጌ ቀዝቅዟል ማለት ነው። ያው ምንም የጨመርኩበት ነገር የለም፣ ያው መጨመርም አያስፈልግም ለህፃናት ስለሆነ። አሁን ምን አደርጋለሁኝ፣ እዚህ ጋር ያዘጋጀሁት መፍጫ አለ፣ ከሱ ጋር ጨምርና እፈጫለሁኝ ማለት ነው። እሺ ተመልካቾቼ እንደዚህ ሆኗል ማለት ነው። አሁን እዚህ ጋር አዘጋጀሁት እቃ አለ፣ ገለብጣለሁ። ይህን ይመስላል። እዩት፣ በጣም አሪፍ ነው። እናንተ የኔ ያው ትንሽ ልጅ ህፃን ስለሆነ ለዛ ነው ትንሽ ቀጠን ያደረግኩትኝ። እናንተ በፈለጋችሁት መጠን ማድረግ ትችላላችሁ፣ ማወፈርም ትችላላችሁ፣ ማቅጠንም ትችላላችሁ። ይሄ ግን ይሄው እንደምታዩት ለእኔ ጥሩ ነው ማለት ነው። ይሄን ይመስላል የዛሬ